ሃይ ዛሬም እንደተለመደው አንድ ቶፒክ ነውና የዛሬው ቶፒካችን ስለ ስልጣን ፓወር ስልጣን ምን ማለት ነው ፓወር ምን ማለት ነው ቢለውን ዛሬ እናያለን ሞር በአፍሪካ ላይ ምን ያው ስልጣን ወይ የአመራር ሂደት ብዙ የተለያዩ ነገሮች አይተንበታል ብዙ ስልጣን የሚመጣው በመፈንቅለ መንግስት ወይም በወታደራዊ አካሄድ ብዙ ስልጣኖች በስልጣን ላይ የሚመጡት ማለት ነው ግን አጠቃላይ ስልጣን ምን ማለት ነው ምንስ ማለት አይደለም የሚለውን እናያለን መጀመሪያ ስልጣን ምንስ ማለት አይደለም የሚለውን ያልሆነውን ነገር አምስት ነጥቦች እናያለን ፓወር መጀመሪያ ነምበር 1 it's not private property ስልጣን የግል ንብረት አይደለም ስልጣን የኛ ብለን የምንይዘው በህግ የተሰጠን የግል ንብረት አይደለም ነምበር 2 ስልጣን it's not a free gift ስልጣን በነፃ የሚሰጥ ነገር ወይ ዝም ብሎ የመጣ ነገር አይደለም በብዙ ሰዎች ድካም በብዙ ሰዎች ትግል ምናልባትም በብዙ ሰዎች መስዋዕትነት የመጣ ነው ስለዚህ ስልጣን ፍሬ አይደለም ፍሪ ጊፍት እንደምሰጠው ለሰዎች እንደምሰጣቸው ፍሪ ጊፍት አይደለም ማለት ነው አብሮ የተያያዘ ከህዝብ ጋር የተያያዘ ጥልቅ የሆነ ትርጉም ያለው ነገር ነው ማለት ነው so power is not a free gift number 3 power is not inheritance የምንኖር ሰው ወርስ አይደለም of course በንጉስ የሚመሩ አገሮች ሮያል የሚመሩ አገሮች ውስጥ ከልጅ ልጅ የሚባረስ ነገር ይኖራል ስለሷል ነው ያወራው ያለው ትንሽ more አፍሪካ ውስጥ ነገር ነው ማወራው it's not inheritance ወይ ደግሞ ወርስ አይደለም ወርስ ከሆነ የኔ ቤተሰቦች ወርስ ከሆነ እንደፈለኩት አደርገዋለሁ ይፈልክ ሸጣለሁ ወለውጣለሁ የኔ ነው ማለት ነው ስለዚህ power is not inheritance ወርስ አይደለም የቤተሰቦቼም አይደለም ከኔ ስጋ ዘንዳ ጋር የተያዘ ምንም ነገር የሚያይዘው ነገር አይደለም ማለት ነው number 4 power is not eternal ዘላለማዊ ወይ ቋሚ ነገር አይደለም ስልጣን ሲሰጠን ለዘላለም ይዘው እንድንሞት አይደለም አፍሪካ ውስጥ 40 አመት 30 አመት ስልጣን ላይ መቆየት የተለመደ ነገር ነው of course አንዳንድ ኤዥያ ውስጥም ከዛ በላይ የሚቆይ ሰዎች ይኖራሉ ግን ከአፍሪካ ጋር ሳይሆን በተለየ መንገድ ነው የሚሆነው it's not eternal ዘላለማዊ አይደለም በቀን በአመት በሰዓት በአመት በተርም የተገደበ ነው ስልጣን ስለዚህ it's not eternal ዘላለማዊ አይደለም ይሄን በስልጣን የሚሰዎች በትክክል ይገነዘቡት ይገባል number 5 power is not a prison ስልጣን ማለት እስር ቤት ማለት አይደለም ለማለት ፈልጌ ነው ባለስልጣኖች የሆነ አጥሩ ስታጠራሉ ሐላፊነት ውስጥ ከህዝብ ጋር የማይገናኙ እንኳን አንድ ባለስልጣኖች ህዝብን አያውቁትም ህዝብን ይሰማዋል ህዝብን ይፈልጋል to the grassroots level ወርደው አያዩ ምናልባት በሚቀርብላቸው ሪፖርት ብቻ ነው ቁጭ ብሎ ጀጅ የሚያደርጉት ወይም ውሳኔ ዲሲሽን የሚሰጡት ማለት ነው ፕሪዝን አይደለም ወጥተን ከህዝብ ጋር መገናኘት ህዝብን ማዳመጥ እታች ድረስ ወርዶ አገር ሰሰረው ነገር በትክክል መገንዘብ የአገሪቷን ታሪክ ማወቅ የአገሪቷን ፖለቲካ አካሄድ ማወቅ የሰዎችን ኢንትረስት ማወቅ ያሉትን ቻሌንጆች መረዳት ይጠይቃል እና ስልጣን እነዚህ አምስት ነገሮችን አይደለም power is not private property power is not a free gift power is not inheritance ወርስ አይደለም power is not eternal ስልጣን ዘላለማዊ አይደለም number 5 power is not a prison ስልጣን ሲሰጠን እንድንታሰርም አይደለም ወይ አንድ ቦታ ተዘግተን እንድንኖርም አይደለም የራሳችንን ምቾት ብቻ ያደላደል ማለት ነው power በትክክል በገዘብ ያለብን መስለኛል ስልጣን ታዲያ ምንድነው power is responsibility ኃላፊነት ነው ትልቅ የህዝብ ኃላፊነት አንደኛ የሥራ ኃላፊነት ነው ሁለተኛ መብትና ግዴታ ያለበት ውል ነው ሶስተኛ የህግ አጥር ያለበት ነው እንደፈለገ ምንኖርበት አለ የህግ አጥር አለ ስልጣን ፍንዲስ አራተኛ እቅድን የማስፈጸም ስልጣን ሰጥቶናል በህግ ምን ጠይቀበታል ካልፈጸመ ማለት ነው ሰው በህግ የሚጠየቀው ስለፈጸመ ብቻ አይደለም ስላልፈጸመም ይጠየቃል አራት አምስተኛ በልማቱም በጥፋቱም አካውንታቢሊቲ ተጠያቂነት አለበት ኃላፊነት ማለት power ስልጣን ሲሰጠን በልማቱም በጥፋቱም አካውንታብል ማለት መቻል አለበት እንደ መሪ ይጠየቃል
ይሄን ነገር የአፍሪካ መሪዎች እንዲያስተውሉት ፈልጋለሁ። ስልጣን ስንይዝ አገልግሎት ለመስጠት ፍጹም ታዛዥ መሆን አለብን። ስልጣን ስንይዝ የህዝብ ድምፅ ለማዳመጥ ንቁ መሆን አለብን። ስልጣን ስንይዝ ህዝብና ህግን በትክክል ለማክበር ካለማወላወል ህግን ማክበር አለብን። ስልጣን ስንይዝ የህዝብ የጋራ ግብ ላይ አተኩረን መስራት አለብን። የህዝቡ የጋራ ግብ ምንድን ነው? እሱን ይዘን መስራት አለብን። towards the goal ወደ ግቡ ማለት ነው። ስልጣን ስንይዝ በእኩልነት ላይ የተመሰረተ ዘመናዊ አስተዳደር ይጠበቅብናል። በእኩልነት ላይ የተመሰረተ ዘመናዊ በሳይንስ የተደገፈ ትንተና ሊሰጠው የሚያስችል ህዝብን ሊያሳምን የሚችል የህዝብን ኢንተረስ ያካተተ አስተዳደር ያስፈልገናል። ስለዚህ ስልጣን ትልቅ ነገር ነው። ስልጣን መያዝ ብቻ በቂ አይደለም። ስልጣን ከያዝን በኋላ ስልጣን ውስጥ ሆነንም ማድረግ የሚገባን ነገር ማድረግ አንደኛ ከሳሪስ ጥያቄ ተርነናል፣ ሁለተኛ የመንፈስ ንጻነት ይኖርናል። አመሰግናለሁ።